ለኢዮብ ሊያስተምረው ከፈለገው ነገር ውስጥ ዛሬ ለሀገሬ ማስተምረው ነገር ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱም ዝም አለ ምንድነው እግዚአብሔርን ዝም እንዳይል ያደረገው እግዚአብሔር ሰው ሁሉ አስቀያሚ ነው የሚለውን ፍጥረት ቆንጆ ነቱን ያየው አስቀያሚነቱን ሳይሆን በጥንድ መንጋጋ ውስጥ ማን ይገባል የፊቱንስ ደጆች የሚከፍት ማን በጥርሶቹ ዙሪያ ግርማ አይለያዩ እንዲሻው ብልጭታ ያወጣል አይኖቹ እንደ ወገግታ ናቸው ያይ የውሃው ሁኔታ ከማየት አይደብቀው ከውጭ ያለን ሊጠልፈው ሲፈልግ አንገቱን አውጥቶ ሳይሆን የሚያየው ውሃ ውስጥ እንዳለ የH2O ፎርሙላ አይከለክም ከአፉ ፋናዎች ይወጣል እንደፈላ ድስትና እንደሚቃጠል ሸንበቆ ካፍንጫው ጢስ እስትንፋሱ ከፈልን ያልሆነ ነገር ነው አይለኝም መጽሐፍ ባንገቱ አይታል አፉ ከከፈተ ሰዓት ነው የሚጠፋው ህልማ በፊቱ ይሰፍንለታል Arsil Television